የማዕከላዊ ኢትዮጵያና የደቡብ ኢትዮጵያ ክልሎች ምስረታ ጉባኤ በወልቅጤን አርባ ምንጭ ከተማ እየተካሄደ ነው። ማዕከላዊ ኢትዮጵያ ክልል ምስረታውን እያካሄደ ያለው ጉራጌ፣ ስልጤ፣ ካምባታ፣ ጠንባሮ፣ ሀላባ፣ ሀዲያ ዞኖችና የምልዩ ወረዳን በማካተት መሆኑ ይታወቃል። በመርሃ ግብሩ ላይ የነበሩት ክልል ህገ መንግስት ለማሻሻል በተዘጋጀ ረቂቅ ሰነድና በሌሎች የህግ ማዕቀፎች ዙሪያ ምክክር እንደሚደረግ ተጠቁሟል። በመርሃ ግብሩ የፌዴራል የአምስቱም ዞኖችና የልዩ ወረዳው አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የተለያዩ የህብረተሰብ ተወካዮች እየተሳተፉ ነው። በተመሳሳይ የደቡብ ኢትዮጵያ ክልል ምስረታ ጉባኤ አካል የሆነው የክልሉ ረቂቅ ህገ መንግስት ላይ ያተኮረ ውይይት በአርባ ምንጭ ከተማ እየተካሄደ ነው። በጉባኤው የክልል አደረጃጀት ሂደት በተመለከተ የክልሉ አደረጃጀት የፕሮጀክት ጽህፈት ቤት በኩል ሪፖርት ቀርቦ ውይይት ይደረግበታል ተብሏል። ደቡብ ኢትዮጵያ ክልል በስድስት ማዕከላዊ የተዋቀረ ሲሆን ወላይታ ሶዶ፣ አርባ ምንጭ፣ ዲላ፣ ጂንካ፣ ሳውላና ካራት ናቸው። የምስረታ ጉባኤው በአርባ ምንጭ ከተማ እየተካሄደ የሚገኘው የደቡብ ኢትዮጵያ ክልል በስድስት ዞኖችና አምስት ልዩ ወረዳዎች አካቶ የሚደራጅ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው።